ሰላም ውድ የዩዛ በሻ ቤተሰቦች እንደምን አላችሁ? የሰዓቱን ዜናዎች ይዤላችሁ ቀርብ ያለው እስከ መጨረሻው ዜናዎቹን ተከታተሉ ዘንድ አክብሮ ጠይቃችኋለሁ። ወደ መጀመሪያ መረጃ ያርፋለሁ። ከ33,000 በላይ ተፈናቃዮች ከአበርገሌ ወረዳ ወደ ሰቆጣ መግባታቸው ተነገረ። በአማራ ክልል በዋግምራ ብሔራዊ አስተዳደር 2 ወረዳዎች እና የተለያዩ ቀበሌዎች በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው የህወሓት ቡድን ያደረሰውን ጥቃት ተከትሎ በርካታ ሰዎች ከቤት ንብረታቸው እንዲፈናቀሉ ምክንያት ሆኗል። በዚህም የተነሳ በየዕለቱ የተፈናቃዮች ቁጥር በመጨመሩ በርካታ ሰዎች ለእንግልት እየተዳረጉ ይገኛሉ። በተለይም ከ70,000 በላይ ነዋሪዎች የሚገኙባት የአበርገሌ ወረዳ እስካሁን ድረስ በህወሓት ኃይሎች እጅ ስር በመሆኑ አለመረጋጋቱ መባባሱ ተገልጿል። በወረዳው ያለው የጸጥታ ሁኔታ ባለመረጋጋቱ የተነሳ በርካታ ሰዎች ለእንግልት እየተዳረጉ በመሆኑ ከ33,000 በላይ የሚሆኑ ተፈናቃዮች ከአበርገሌ ወደ ሰቆጣ እየገቡ ይገኛሉ። በአበርገሌ ወረዳ በየዕለቱ ከጸጥታ ሁኔታ ባለመረጋጋቱ የተነሳ ህጻናት፣ አዛውንቶች እና ሌሎችም ችግር ላይ ናቸው ሲሉ የአበርገሌ ወረዳ ዋና አስተዳዳሪ አለሙ ክፍሌ ለብስራት ሬዲዮ ተናግረዋል። መንግስታዊ የሆኑና ያልሆኑ ድርጅቶች የተለያዩ ድጋፎች ያደረጉ ቢሆንም ባለው የጸጥታ ችግር ምክንያት ግን ለበርካታ ሰዎች ተደራሽ ለማድረግ እንዳልተቻለ አያይዘው ገልጸዋል። በወረዳው በመድኃኒት እጥረት፣ በረሃብና በጸጥታ ችግር ምክንያት ከ120 በላይ ሰዎች ህይወታቸው ማለፉን የአበርገሌ ወረዳ ዋና አስተዳዳሪ አቶ አለሙ ክፍሌ ለብስራት ሬዲዮ ጠቁመዋል። ሞሃ የለስላሳ መጠጦች ኢንዱስትሪ አማ የለስላሳ መጠጦችን ማምረቱ አቁሟል። በሀገሪቱ ካለው የለስላሳ መጠጥ ኢንዱስትሪ ከፍተኛው የገበያ ድርሻ 52% የሚይዘው እና የሚድሮክ ኢትዮጵያ አባል የሆነው ሞሃ የለስላሳ መጠጦች ኢንዱስትሪ በውጭ ምንዛሬ እጥረት እና በጥሬ ዕቃ እጦት የሰቨን አፕ፣ ሚሪንዳ እና ፔፕሲ ምርቶችን ማምረቱን አቁሟል። ካፒታል እንደዘገበው ድርጅቱ ለወራት በጥሬ ዕቃ እጦት ምክንያት ከአቅም በታች በሳምንት ለሶስት ቀናት ብቻ እየሰራ እንደነበር ተገልጾ ሲሆን ችግሩ በማየሉ ከሁለት ሳምንት በፊት ጀምሮ እንቅስቃሴው አቁሟል። ችግሩ ልባት እስኪያገኝ ድረስም ለሰራተኞቹ ክፍያቸው ሳይቋረጥ እረፍት እንዲወጡ ተገደዋል። ትናንት በአዲስ አበባ 4 ኪሎ የመጀመሪያ ቅርንጫፉን መክፈቱን ይፋ አድርጎ ታፔላ ለጥፎ የነበረው አማራ ባንክ ከትናንት ከሰዓት ጀምሮ ታፔላውን በሰማያዊ ሸራ ሸፍኖታል ተብሏል። የሎጎ ወይም የስራ ቅያሬ ሊያደርግ ይሁን አይሁን የታወቀ ነገር እስካሁን የተገለጸ ነገር የለም። ወራሪው ኃይል አፋርን እርስ በርስ ለማጋጨት ስልጠና ሲሰጣቸው የነበሩ የፌዴራሊስት ኃይሎችን ምክንያቱ ባልታወቀ ሁኔታ ትጥቅ ፍቱ በማለቱ በተፈጠረው ችግር ከፍተኛ ውጊያ እየተካሄደ ሲሆን ከ50 በላይ የፌዴራሊስት የህወሓት ኃይሎች ሸሽተው ወደ አፋር ዘልቀው ገብተው ለአፋር ልዩ ኃይል ትጥቃቸውን አስረክበዋል። ህወሓት በተመሳሳይ ከወላይታ ከተለያዩ ብሔሮች ያስታጠቃቸውን ኃይሎች ጋር ችግር ውስጥ ገብቷል። ህወሓት የራሱን ሰራዊት ትጥቅ ማስፈታቱ አስገራሚ ነገር ነው ተብሏል። ህወሓት ላለፉት ወራት የፌዴራሊስት ኃይሎች ማለትም የአፋር መንግስት ተቃዋሚ ወይም ጎሳዎች፣ የኢሳያስ ተቃዋሚ ጸረ አማራ የሆኑ ግለሰቦችን በመለመል ሲያሰለጥን መክረሙ የሚታወስ ነው። አሁን በሁሉም የፌዴራሊስት ኃይሎች መካከል ከፍተኛ ውጥረት መንገሱም ታውቋል። በጎጃም ግዛት በደብረ ማርቆስ በማቻከልና በጎዛመን ወረዳ ልዩ ስፍራው ከየውላ እስከ ቀረር ባለው መንገድና ቀበሌዎች ከየት እንደተላኩ የማይታወቁ ቋንቋቸውና ማንነታቸው የማይታወቅ የወታደር ሬንጀር የለበሱ እጅግ ብዙ ሰዎች የቡድን መሳሪያ ታጥቀው ማህበረሰቡን እያስፈራሩትና በየመንገዱ የሚያርፉ መንገደኞችን ሁሉ እያሰቃዩ ይገኛሉ። መኪኖቹን እያቆሙ መፈተሽና መንገላታት ከጀመሩ ዛሬ 3ኛ ቀናቸውንም ተብሏል። እነማን ናችሁ ብሎ የጠየቀ የዞንም ይሁን የወረዳ የጸጥታ አካል የለም የሚል መረጃ ነው እየደረሰ ነው። የወረዳም ይሁን የዞን ተወካይ ነገሩን ችላ በማለት በህዝባችን ላይ አንድ ነገር ቢደርስ ተጠያቂ ናቸውና አቤል ልትሉም ይገባል ሲሉ መረጃቸውን ልከውልናል። በዚህም ኦፌኮ ከትናንት በስቲያ በወጣው መግለጫው በአማራ ክልል
መስጊድ ተቃጥሏል በሚል ያናፈሰው ወሬ እና መግለጫ መሰረተ ቢስ መሆኑን የተረዳው ኦፌኮ ምናልባት ይህንን ውሸቱን ለማካካስ የስታ ኃይል ሊልክ ይችላልም ተብሎ ስለሚገመት በአካባቢ ያላችሁ የማህበረሰብ አካላት ጥንቃቄ ብታደርጉ የሚመከር ይሆናል። የውጭ ዜና፣ ሩሲያ የምታስገባው ነዳጅ ምርት በአዲሱ የአውሮፓ ህብረት ማዕቀብ ሊታገድ ነው። መቀመጫቸውን በብራዘርስ ያደረጉት የአውሮፓ ህብረት ከፍተኛ ዲፕሎማት በዩክሬን እና ሩሲያ ጦርነት የሞስኮ የነዳጅ ኢንዱስትሪን፣ ባንኮችን እና የሐሰት መረጃን በማዛባት ላይ ባሉ አካላት ላይ አዲስ ማዕቀብ እንደሚጥል ተናግረዋል። በአውሮፓ ህብረት ስራ አስፈጻሚ የውጭ ጉዳይ ፖሊሲ ክፍል ኃላፊ የሆኑት ጆሴፍ ቦሬል ተጨማሪ ባንኮችን ስዊፍትን ጨምሮ ለማስወገድ፣ የሐሰት መረጃ ሰጪዎችን ለመዘርዘር እና ወደ ሀገር ውስጥ የሚገቡትን ዘይት ለመቅረፍ ባቀደው መሰረት ስድስተኛውን የእገዳ ፓኬጅ ላይ እየሰራን ነው ሲሉ ተናግረዋል። የመጨረሻው ዙር ማዕቀብም በሩሲያ ከፍተኛ በዳሪ ሳይበር ባንክ ላይ ተጽዕኖ ይኖረዋል ሲሉ ዲፕሎማቶች ተናግረዋል። ቦረል በየካቲት 24 ዩክሬን በየብስ በባህርና በአየር ባጠቃቸው ሩሲያ ላይ ኮሚሽኑ ያቀደው እርምጃ ለ27 የአውሮፓ ሀገራት ቀርቦ እንደሚያጸድቅም ተናግረዋል። ባለስልጣናቱ እንዳሉት ረቡዕ የአውሮፓ ኮሚሽን ፕሬዚዳንት ኡርሱላ ቮንዴር የታቀዱትን አዲስ ማዕቀቦች ይገልጻል ተብሎ ይጠበቃል እና በዚህም ዓመት መጨረሻ ላይ የሩሲያ ዘይት ወደ ሀገር ውስጥ እንዳይገቡ እገዳን ይጨምራሉ ሲሉ ምልክታቸውን አስቀምጠዋል። በሩሲያ የነዳጅ ዘይት ላይ የተጣለው እገዳ ሞስኮ ከፍተኛ የገቢ ምንጭ እንዳትሆን ያደርጋታል። ነገር ግን በመለኪያው ላይ ስምምነት ላይ መድረስ የ26 በመቶውን የነዳጅ ዘይት በሩሲያ ላይ የተመሰረተው የህብረቱን ሀገራት ከፋፍሏል። ለሰዓቱ የነበሩኝ አበይት ዜናዎች እነዚህ ነበሩ። መረጃዎቼ በቀጣይ ይደርሳችሁ ዘንድ ይህን የቴሌግራም ቻናል የዩቲዩብ ቻናሌን ላይክ፣ ሼር እና ሰብስክራይብ በማድረግ ታበረታቱን ዘንድ በታላቅ ትህትና እጠይቃለሁ። ሻሎም። በቀጣይ መረጃዎች እንገናኛለን። ሲወሳ ታሪክ ግሽን በመስቀል ባርኮልን አምላክ መንዘላ ሲበር and go la la and go la la
ማስጀመር ስላለብን አጠር ያለች ንግግር እንዲያደርጉልን የሚጋብዝልን የፕሮግራሙ አዘጋጅ የዚህ የመጽሐፍ መረቃው አዘጋጅ የኮሚቴ አባል የሆኑት አቶ ጋሻው ደበበ ናቸው። አቶ ጋሻው አንዴ ወደዚህ ቢመጡና የእለቱን የክብር እንግዳ ንግግር እንዲያደርጉ ቢጋብዙልን። አሁንም ጋብዘው በጣም አጭር ንግግርና እንኳን ደህና መጣችሁ እንዲሉልን የደብረ ብርሃን ከተማ ምክትል ከንቲባ አቶ ወድሉ ድፍሸትን ነው። ልብ አመሰግናለሁ። ያው በቅድሚያ ዶክተር አብይ ይመር የመጽሐፉ ደራሲን እና ቤተሰቦቹ የፖለቲካ ተንታኞች፣ የህግ ባለሙያዎች፣ ሙዚቀኞች እና ደራሲያን፣ የከተማችን ነዋሪዎች በዚህ ፕሮግራም ላይ እንድትታደሙ ጥሪ የተደረገላችሁ፣ እንኳን ለክርስትና ተከታዮች እንኳን ለፋሲካ በዓል እንዲሁም ለሙስሊምና ተከታይ ለረመዳን በዓል በሰላም አደረሳችሁ፣ በሰላም አደረሰን። መጽሐፍ ፕሮግራም ከከተማ አስተዳደራችን ጋር አዲስ የሪጂዮፖሊታን ወይም ሽግግር አድርጎ የመጀመሪያው የመጽሐፍ ምርቃት በመሆኑ ልዩ ያደርገዋል። ለአዲስ ለመጣነው ለከተማ አመራርና ለኗሪው ቢሆን የአማራነት ፈተናን ምን እንደሆነ አውቀን
ለመምራትም ሆነ በየደረጃው ያለ ማህበረሰብ በቂ ግንዛቤ ኖሮት የከተማዋን እድገት ለማፋጠን ጉልህ አስተዋጽኦ ያበረክታል ብለን እናምናለን። በመጻፉ ላይ በጣም በርከት ያሉ የአማራነት ፈተና ሁንም ቆሟል ማለት የሚቻልበት አይደለም። ይሄንን መጻፍ መነሻ አድርጎ ፈተናውን እንዴት እንቋቋመው የሚል ከሁላችንም ማህበረሰብ በውቀት እንድንመረው ለፈተናዎቹ መፍትሄ መፈለግ እንድንችል የሚያግዝ በመሆኑ ለደራሲው ትልቅ ክብርና ምስጋና አቀርባለሁ። አንባቢዎች በዚህ መጽሐፍን በማንበብ የፖለቲካ ተንታኞች እንደና ተመራማሪዎች እንደ መነሻ ወስዶ የበለጠ ግንዛቤያችንን ማዳበር የበለጠ ለመመራመር የሚያግዝ በመሆኑ ሁላችንም እንድንጠቀምበት ለማለት ወዳለሁ። ወደ ከተማችን እንኳን ደህና መጣችሁ፣ በዚህ ፕሮግራም ላይ እንኳን ተገኛችሁ ላለሁ አመሰግናለሁ። የተከበሩ በትሉ እዚሁ አንዴ ኬክ ተቆርሶ በዚሁ ብትገቡ ሁለቴ ከምናደክማችሁ። ዶክተር አብይ ይመር ከባለቤቱ ጋር አባኮትን፣ ረዳት ፕሮፌሰር ሲሳይም ብታጅባቸው። እንዳና መላልሳቸው ብለ ኬኩ አማራ ሚል ጽሑፍ አለው። ፕሮጀክተር ቢኖር እናሳያችሁ ነበር። እናመሰግናለን። የደብረ ብርሃን ሪጂኦፖሊታን ከተማ ምክትል ከንቲባን እንዲሁም ረዳት ፕሮፌሰር ሲሳይን የዶክተር አብይንና ባለቤታቸውን እናመሰግናለን። ከዚህ በመቀጠል በቀጥታ የምንሄደው እዚህ የተገኛችሁ ሰዎች ይህንን መጽሐፍ ጽፋችሁ ለዚህ ያበቃችሁ፣ በተለይ ዶክተር አብይ ይመር ታላቅ ስራ ሰርተዋልና ሊኮሩ ይገባል። እኔም የአማራን ሕዝብ በመወከል ለዚህ ቀን ይህንን መጽሐፍ ለማስመረቅ በአማራ ሕዝብ ትግልና በአማራ ሕዝብ ችግር ዙሪያ የሚጽፉ መጽሐፍቶች የመፍትሄ አቅጣጫ የሚያሳዩ ስራዎች ሁሉ በሚመረቁበት ስፍራ መገኘት ትልቅ ነገር እንደሆነ ስለሚሰማኝ ከብዙ ነገሮችን አቋርጬ እዚህ መገኘት አለብኝ። ከዛ ባሻገር ደግሞ ሸዋ መምጣት አስፈላጊ ስለሆነ ወደ ሸዋ የመጣሁት። በዚህ ድግስ ላይ በዚህ ትልቅ የመጽሐፍ ምረቃ ላይ ተገኝቼ ከሸዋ ህዝብ ጋር በመተዋወቄ በጣም ደስ ይለኛል። ትልቅ ኩራት ተሰምቶኛል። ወደዚህ ለመምጣት አስፈላጊ የሚያደርገው ሸዋ የፈተናው በር እየሆነ ስለመጣ ነው። የትንሳኤውም የፈተናውን በር እየሆነ ስለመጣ እዚያ አካባቢ ላይ ተገኝቶ መልእክት ማስተላለፍ ተገቢ እንደሆነ ስለሚሰማኝ ነው። በመጽሐፉ ይዘት ዙሪያ ጓደኞቼ እና የስራ ባልደረቦቼ በጣም ብዙ ነገር እንደሚሉ ተስፋ አደርጋለሁ። ፕሮፌሰር ያሳለፉትን በህይወት ዘመናቸው ያዩትን ያነበቡትን በተግባር የሚያዩትን ፈተና ሰንደው ለህዝብ ለትውልድ እንዲደርስ ለማድረግ እዚህ ተገኝተው ይህንን መጽሐፍ አጋርተውናል። ፈተናው እንደዚህ በ200 ገጽ የሚገለጽ ብቻ እንዳልሆነ በእያንዳንዳችን አንደበት በእያንዳንዳችን ህሊና የሚታወቅ ይመስለኛል። ዛሬ የተፈተነውም ትላንት የተፈተነውም በተለይ ባለፉት 30 ዓመታት እና ቀጥሎ የምንፈተናቸውን ፈተናዎችም ሁሉ ለትውልድ ሊተላለፍ በሚችል መልኩ በግልጽ ቋንቋ ተሰንዶ መቀመጥ መቻል አለበት። ከዛ ባሻገር ትውልዱ በየጊዜው ደግሞ ከሚያጋጥሙ ችግሮች እየተማረ መሄድ መቻል አለበት። እኔ
በአንድ 600-700 ኪሎ ሜትር በመኪና ስጓዝ ትላንትና ዛሬ በያ 5 ኪሎ ሜትር ልዩነት ትምህርት ቤቶችን አይ ነበር ሌሎች ቦታዎች ላይ እና በጣም ያስገረመኝ አንዳንድ ቦታ ላይ እንትን ይያልኩ ነውና ለኮ ደሽዋ ስገባ ግን የጫጫ መለስተኛ ሁለተኛ ደረጃ ትምህርት ቤትን ብቻ ነው ያየሁትና በጣም ብዙ መንፈሳዊ ተቋማት አሉ። እዝባይ ማርም እንዴ መንፈሳዊ ህይወቱን ምድራዊ ህይወቱን እርግፍ አርጎ ተቶት መንፈሳዊ ህይወቱ ላይ ብቻ ነው የሚተጋው ማለት ነው? ምን ማለት ነው? ሌሎች ቦታዎች ላይ በየ 5 ኪሎ ሜትሩ የሚታይ ትምህርት ቤትና ጤና ጣቢያ ሸዋ ላይ ሲደርስ የት ነው የገባው? የህዝባችን የተጎሳቆሎ ኑሮ የፖለቲካ መገፋታችን ሚስጥር እንደሆነ ስንቶቻችን እናውቃለን? ቀየውንና ሰፈሩን የማያስከብር ህዝብ እንዴት በሀገሩ ሊከበር ይችላል? የማይማር ህዝብስ እንዴት ፈተናዎችን ሊሻገር ይችላል? ስንት ትምህርት ቤቶች ነው ለህዝቦቻችን የሰራነው? እንዴት ሸዋንም ያህል ህዝብ ይሄንን ታላቅ ሀገር ይዞ ያንን ታላቅ ታሪክ ይዞ የአማራ ህዝብ ጌጥ የሆነ ህዝብ እንዴት በየ 10 ኪሎ ሜትሩ ቢያንስ ትምህርት ቤትና ጤና ጣቢያ ይኖረው? የት ነው ህዝቡ የሚታከመው? ታዲያኛ የገፋነውን ህዝብ ሌላው እንዴት ሊያከብርልን ይችላል? እኛ ያላስተማርነውን ህዝብስ እንዴት ልናነቀውን ይችላል? በሚቀጥሉት 5 እና 10 ዓመት የሚገጥመን ፈተና በጣም ከባድ ፈተና ነው። ኢትዮጵያ ፖላራይዝድ የሆነ ሀገር ነው። በጣም በጣም ትራይብ ላይ የተሰራ የፖለቲካ ስሪት ያለው ሀገር ነው። በቋንቋና በዘውግ የሰው ልጆች ታይተው በሃይማኖት ማንነታቸው ቢገደሉበት የሚሰቃዩበት ሀገር ነው። በዚህ ሀገር ውስጥ ያልተማረ ትውልድ ይጠፋል። ህዝብ በ30 ዓመት ውስጥ ይከሽፋል። ፕሮፌሰር መስፍንም እንዳሉት ነፍሳቸውን ይማሩ። አንድ ማህበረሰብ የስልጣኔ ማማ ላይ ቢደርስም ዲኬ ያደርጋል። ተፈጥሯዊ ነው። ትውልድን ለማስቀጠል ማስተማር ተገቢ ስለሆነ የዚህ መጽሐፍ ይዘት የማስተማርን ተግባርና ተልእኮ የሚወጣ ስለሆነ ግን እኛ ደግሞ በየቦታው ያለን ሰዎች ህዝባችንን ልንታደገው ይገባል፣ ልናስተምረው ይገባል። በየቦታው መንፈሳዊ ተቋማቱ እንዳሉ ሁሉ ለዛ በሚነተጋው ልክ ምድራዊ ህይወታችን ጉስቁልና መሆን የለበትም። በድህነት መዋረድ ውስጥ ህዝባችን እንዲቀጥል መፍቀር የለብንም። ይሄን ሁሉ ሀብት ይዘን ይሄን ሁሉ ሪሶርስ ያዘ ህዝብ ማለት ነውና ያለንበትን ቦታ በትክክል እንረዳ። ጂኦግራፊካሊ ኢኮኖሚክ ኮሪደር ነው ያላችሁበት ቦታ እና ህዝብን ከተማውን በዛ ልክ ታሳቢ አድርጎ መስራት ያስፈልጋል። በሌሎችም አካባቢዎች የአማራ ህዝብ ላይ የሚደርሰው ጉስቁልና ፕሮፌሰር በመጽሐፋቸው ያዙት አበይት ተግባራትን ሊሆን ይችላል። አበይት መገፋቶችን ስትራክቸራል ሊሆኑት በየቀኑ ሰዎች ከተቋማት ጋር በሚያደርጓቸው ግንኙነቶች ውስጥ ያለው መገፋት በምንም የሚገለጽ አይደለም። እና ልጅ እንወልዳለን ግን የምናሻግረው ሀገር መኖር መቻል አለበት። ለዛ ደግሞ ልናስተምር፣ ልንማር፣ ልንመራመር ይገባል። ለአካባቢያችን በኢኮኖሚ ከተጎሳቆለ፣ የአካባቢው ምህዳር ከተጎሳቆለ ህዝባችንን ማሻገር ይሳነናል። በነገራችን ላይ በጦርነት ብቻ ድል የሚገኝ የሚመስለንም ሰዎች እንሳሳታለን ብዙ ጊዜ። ይህንን ህዝብ በዘላቂነት ማቆም የሚቻለው በጣም ዘርፈ ብዙ የሆኑ ነገሮች ላይ መስራት ስለሚቻል ነው። በዛ ልክ ትኩረት ሰጥቶ መስራት ያስፈልጋል። ትምህርት ቤትን ያነሳሁት እንደ ምሳሌ ነው። ቅድም ስመጣ ካየሁት ነገር እና በጣም አንድ ቦታ ላይ እንደውም ከሹፌሩ ጋር እስኪ ያቆምልኝ ብዬ ሰዎችን ለማነጋገር ሁላ ተገድጄ ነበር እና ያንን ታሳቢ አድርገን ብዙ ስራዎችን መስራት እንደሚገባን አስባለሁኝ። መጽሐፍቶችን በተመለከተ በተለይ መገፋቶችን በተመለከተ የሚደርሱ በደሎችን በተመለከተ አሁን ያለንበትን የሀገር ስሪት በደንብ ተረድተናል ብዬ ተስፋ አደርጋለሁ። ባለፉት 100 ዓመታት ውስጥ የነበሩ መቀጠሎች፣ አንዳንዴ መቋረጦች አሉ። አሁን ላይ ግን ለ30ና ከዛም በኋላ የማስቀጠል አይነት ተግባሮች አሉ። በህዝብ ላይ የመጣ ያለው ጫና ቀላል አይደለም። ያሉት ፈተናዎች ቀላል አይደሉም። በሀገራችን እስከ 10 ሚሊዮን የሚጠጋ ህዝብ የተፈናቀለበት ሁኔታ አለ። ከዚህ ውስጥ ወደ 50% የሚጠጋው የአማራ ህዝብ ተወላጅ ነው። ይሄ ሊያስቆጨው የሚገባ ትውልድ እኔ ባልፈልግም ተፈጥሯል። ብዙዎቻችን በጣም ቀላል የሆነ እንቅስቃሴ ያለ ይመስለናል።
በአማራ ህዝብ ዘንድ እየተፈጠረ ያለው የፖለቲካ ኮንሺየስነስ በጣም አሳሳቢም ነው። ሰምታይምስ ከአማራ ህዝብ አልፎ ምክንያቱም የተገፋ ህዝብ ሪዘንትመንትን ሊያረግዝም ይችልበት እድል ስላለ ነው። ይሄን በተደጋጋሚ የምናገረው አጥቂዎቹ በልጆቻቸውና በልጅ ልጆቻቸው የሚደርሰው እንትን አያስቡትም። ብዙ ጊዜ ትውልድ በመገፋት ውስጥ ሲያልፍ ምን አይነት ትውልድ ሆኖ ሊወጣ እንደሚችል የተገባ ነው። አንዳንዴ መገፋትም ለመልካም ሆኖ ታገኙታላችሁ። ምክንያቱም እንደዚህ አይነት ኮንሺየስነስ እንደዚህ አይነት መጽሐፍቶችን ለመጻፍ በጣም ብዙ ሰዎች ይፈሩ ነበር። ስለ አማራነት መድረክ ላይ ቆሞ መናገር እኮ ብዙዎቻቸውን ያስፈራል። ብዙዎቹ የዝቅታ መንገድ ላይ ቆሙ ይመስላቸዋል። እና ብዙዎቻችን አማራ ብሎ መናገር በራሱ ጠያፍ የሆነ ነገር፣ ከኢትዮጵያዊነት የሚነጥለን ነገር። ግን ሀገርን መታደግ የሚቻልበትን ሁኔታ የአማራ ህዝብ መዋረድ የኢትዮጵያ መዋረድ እንደሆነ ብዙዎቻችን አልገባንም ለረጅም ጊዜ። እና ብዙዎቻችን በዚህ የተመሰቃቀለ አይነት ሀሳብ ውስጥ ነበር የነበር ነው። እና አሁን ላይ ግን እንደ ፕሮፌሰር አይነት ሰዎች በጣም ብዙ ሰዎች ወደ መድረክ እየመጡ ብዙ ሀሳቦቻቸውን በመጽሐፍትም በሌላ መልኩ እያጋሩን ስለሆነ በዛ ልክ የህዝባችንን ባህላዊ፣ መንፈሳዊ፣ ማህበራዊ ጥያቄዎች፣ ፖለቲካና ኢኮኖሚ ጥያቄዎች ለመፍታት ቁልፍ ሚና ይኖራቸዋል። በዛ ልክ ብዙ ስራዎችን ለመስራት እንደዚህ አይነት መጽሐፍቶችን ማበረታታት ያስፈልጋል። በግል እያንዳንዳችን በተለይ ደብረ ብርሃን እና ዙሪያው ላይ አካባቢ ላይ ያለው ሰው ደግሞ በተለይ አካባቢው ላይ ያለውን ሁኔታ ኦፖርቹኒቲዎች በትክክል መገንዘብ በዛ ልክ እነዛን ለመጠቀም የሚያስችሉ ነገሮች ላይ ብዙ ስራዎች መስራት። አሁን ደብረ ብርሃን የተሰጣት አዲስ ስያሜ አይ ቲንክ ከተማዋን የሚመጥን ይመስለኛል። እና የክልሉ ባለሀብቶች፣ ዲያስፖራዎች፣ በተለያዩ ቦታ ያሉ ሰዎች ይህን ከተማ ሊያለሙት ይገባል። በጣም ብዙ ነገር ማለት ስለሆነ ይህን ከተማ ማልማት በጣም ብዙ ነገር ማለት ስለሆነ ፋንዳመንታሊ በሚቀጥሉት የኢትዮጵያ መቶ ዓመታት ታሪክ ውስጥ የደብረ ብርሃን ህልውና የኢትዮጵያ ህልውና አካል ነው እና ይህንን ከተማ በዛ ልክ ማቆም ያስፈልጋል። እና በዛ ልክ በዛ ቁመና ላይ የሚገኝ ሊደርሽፕ እንደሚሰጡ ሜየሩም እዚህ ያሉ በአማራ ህዝብ ስም እጠይቃለሁ። እና እዚህ ስለተገኘው ደስ ብሎኛል። ምንም የተዘጋጀውበት ነገር የለም። ጀስት የመጣሁት በዚህ ቦታ ላይ ተገኝቼ እናንተን ለማየት ነው እንጂ ሀሳብም ለማጋራት አይደለም። በዛ ልክ ውሰዱት። አመሰግናለሁ።